ሌሊቱ ረዝሞ ጨለማውን አይቶ ሌሊቱም ያልፋል ደግሞ ሚነጋል ብርሃን ተክቶ አይዘኛ ሳብት ካሲ ይሆናል አትጠጉት በቃ ድቃ ያድርጉበት ሸቷል መቃብሩ ጠብቀነው ነበር በጊዜ እንዲመጣ አክትሟል ነገሩ ሰው ደግሞት ሲጨልስ ኢየሱስ እሱ ይጀምራል በሞተ ነገር ላይ ይፈርዳል ህይወት ይሰጣል ዝምታው ያስገድ የማያይ ቢመስል አይቸኩል እንደሰው ይፈርዳል በጊዜ ሚነጋይ መስልም ደሊቱ ረዝሞ ጨለማውን አይቶ ሌሊቱም ያልፋል ደግሞ ሚነጋል ብርሃን ተክቶ አይዘኛ ሳብት ካሲ ይሆናል በጊዜ አይዘኛ ሳብት ካሲ ይሆናል በጊዜ ባያዘነባት ሁሌ መታለክሰው ልጅ የሌላታና ታሾፍባት ነበር ነገ የሚሆነው ያልገባት ፍናና በጊዜው ፈረደ አምላኳ እምባዋን አበሰ ትውልድ የሚያወሳው ልጅ ሰጣት ሕይወቷ ተካሰ ዝምታው ያስገድም የማያይ ቢመስልም አይቸኩል እንደሰው ይፈርዳል በጊዜ ታማኝ አንዳንዶች እንደዚህ ናቸው መከራው ሲበዛባቸው እምነታቸውን ሲጥሉ አይሰማም አያይም ሲሉ አለ ሁሉንም የሚያይ ከላይ ከሰማይ አለ ሁሉንም የሚያይ ከላይ ከሰማይ ስለዚህ አትታበዩ በኩራት አትናገሩ እግዚአብሔር ሁሉን ያውቃል ይፈርዳል
ስለዚህ አትታበዩ በኩራት አትናገሩ እግዚአብሔር ሁሉ ያውቃል ይፈርዳል።